سلامي تكبر عشو بيت سابو تشين دي تناشو لين بزاري فيديو لين دي تقامي سابو جيل عشو مدى تشارلو بوان نين نت من نايو يبس سالج سيتلج دنك سيتلج براسو عمت تمامن بمان نين يوم هوني تاوس تشغرو تشن يمفتات هك اميار لات سيت يمينو راتن سابات بحريات وچن نال كنزي بحريات من يأكلون انتا قال كنزي بحريات سوست ناكزابا لأي كارلا تشو باونا تم دنك سيتنا تشو نزيم بحريات لتا قولو بتوات شو يبلت لتاعت انا كروات شو يقبال نزي بحريات يليلا تشو سوش نزيم بحريات بتاقوات شو بتردوات شو نا بايو تاعت شو لي بتاقبروات شو كفتانيا لو توتشن تكموشن تاقين يرلا تشو بساني انسار ليون شلال براس كما تمامان انسار ليون شلال ببزو منقاد يميردوات شو اندا بسالات شو نا بليلو سوش فيت بتاقاريني تقطا ليون شلال بقوردنيا فيت ببيت اسا فيت ملكام سبنا اندالات شو من سبار ركو بسوش فيت مياسك بروات شو بحريات وشنات شو نا اقول بتوات شو يالوات شو دقمو يبلت اتنكروات شو يازوات شو كاتتا ودى فيديو كمك باتي بفيت اهن فيديو لليلو تسوچم شرار قلات شو جيكتا كامي حساب سلواني فيديو لايك مارغات شون ما تسنگو لچانل لديسيونا تسو چانل لين سبسكرايب مارغات شون كغن نهل شون يدولو ملكتان دي مجانا شون ما تسنگو يمجم مرياو اچي سيت مرچ او چوا وساني او چوا من يلو نيال لي مسارت يادر رغساي هون من ياسفل لغن نيال لي مسارت يادر رغنو من يلو نيال لي مسارت يادر رغ وساني نا مرچا بزوغ زي مي قالت او كسميت قاتي ايزو لمي فتارو لو توجنا تسنوجنا متارغو اچو وساني وچ متوسرو اچو وساني وچنا متمرتو اچو مرچا وچاچو ماسفل لغو اچو نگروش لي مسارت يادر رغساي هون يهن بارك سو من يلو نيال يعني اونس بارك من يلو نيال لالو يمي لي مسارت بميارغ بسات بكال لالو ሚያስፈልጋችሁ ነገር ወደ ማሟላት ሳይሆን ማስፈልጋችሁ በሰዓቱ ለእናንተ ተገቢ ያልሆነው ነገር ላይ ግዚያችሁንና ሰዓታችሁን እንድታባክኑ ትገደዳላችሁ ያ ደሙ ጸጸትን ሊያስከትል ይችላል እነዚህ ሴቶች ግን ምርጫዎቻቸውና ውሳኔዎቻቸው ምን ይሉኛል ላይ ሳይሆን ምን ያስፈልገኛል ላይ መሰረት ያደረገ ነው እኔ ማንኝ ምንድነው ያስፈልገኝ ግቦቼ ምንድናቸው ባህሪዎቼ ምንድናቸው እነዛ ላይ መሰረት ያደረገ ነው ምን ይሉኛል ላይ መሰረት አድርገው የሚወሰኑ ውሳኔዎች በብዙ አይነት መንገድ ሊጎዳችሁ ይችላሉ አብዛኞቹ ውሳኔዎቻችሁና ምርጫዎቻችሁ ምን ይሉኛል ላይ መሰረት የሚያረግበት ሰዓት እናንተ ሚያስፈልጋችሁ ምንድነው በትክክል ሚያስፈልጋችሁ ምንድነው ምን ያስፈልገኛል እኔ ማን ነኝ የሚለው ጥያቄ ላይና የሚለው ሐሳቦች ላይ ግዛችሁን እንዳታሳልፉ ትዳረጋላችሁ ያ ደግሞ ከፍተኛ ኪሳራን ሊያስከትል ይችላል ሁለተኛ ትግስተኛ ናቸው እነዚህ ሴቶች ያንዳንዱ ሰው የራሱ የህይወት መሰናክሎች የራሱ የህይወት መንገዶች እንዳላቸው ያምናሉ በያንዳንዱ ህይወታችን መንገዶችና በያንዳንዱ ህይወታችን ጉዞ ላይ ሚገጥሙን መሰናክሎች ይኖራሉ ሚገጥሙን አንዳንድ ችግሮች ይኖራሉ እነዚህን ችግሮች በትግስት ታክሰው የማለፍ አቅም አላቸው ያደረጉት እየሰሩት ያሉት ነገር የሚፈልጉትን አይነት ለውጥና ውጤት ቶሎ ስላልሰጣቸው እጅ አይሰጡም ያን ነገር ከማድረግ ወደ ኋላ አይሉም ሁሌም ታጋሽ ናቸው ከምንም በላይ ግን ያንዳንዱ ሰው የራሱ የህይወት ዑደትና ጊዜ እንዳለው ያምናሉ ያ ማለት በሰዓቱ ፈልገውት የነበረው ነገር እነሱ ጋር አለመምጣቱ ከሌሎች ሰዎች ወደኋላ እንደቀሩ አይነት ስሜት እንዲሰማቸው ያደርጋቸው የራሳቸው ጊዜና ዑደት እንዳለ ስለሚያምኑ ሶስተኛ በረጅም ጊዜ ቅዶች ያምናሉ በተለይ እነዚህ በሰሉ ሰዎች ብዙ ጊዜ ፍቅር ግንኙነት ላይ ሲገቡ ሚጠቅማቸውና ማይጠቅማቸውን ሰዎች ወዲያው የመለየት አቅም አላቸው ረጅም ጊዜ ቅዶች ነው ያላቸው በረጅም ጊዜ ቅዶች ውስጥ ያን የረጅም ጊዜ ቅድ ለማሟላት ማለፍ የሚገባቸው መንገዶች እንዳሉ ያቃሉ የረጅም ጊዜ ቅድ በሚኖራቸው ጊዜ እነሱ ጋር የመጣው ሰው ያጭር ጊዜ ቅድ ያለው ከሆነ ለምሳሌ አክል ፍቅር ለአዳር አይነት አመለካከት በሚኖረው ሰዓት ያገለሰብ እነሱ ካቀዱት የረጅም ጊዜ ቅዳቸው ጋር እንደማይጣጣም ወዲያው ስለሚያውቁት የሚያውቁበት ምክንያት እቅዳቸው ረጅም ጊዜ ስለሆነ ያን ረጅም ጊዜ ቅድ ለማሟላት ምን እንደሚያስፈልጋቸው ጠንቅቀው ያቃሉ ትግስት እንደማያስፈልግ ያቃሉ አካላዊ ግልጸኝነት እንደማያስፈልግ ያቃሉ ራሳቸውን የቻሉ መንገዶች እንዳሉ ያቃሉ ያገለሰብ ያን መንገድ መሄድ ሲያቅተው ነገሮችን በአጭር ጊዜ ለማድረግ በሚጠርበት ጊዜ እነሱ በባህሪያቸው በረጅም ጊዜ ቅድ ስለሚያምኑ በቀላሉ ፍቅር ለአዳር ለሆኑ ሰዎች አይጋለጡም ምክንያቱም እነዚህ ሴቶች ረጅም ጊዜ ቅድ ስላላቸው በእያንዳንዱ ቅዶች ውስጥ ትግስት ብለምንጠራው ነገር አብረው አካተው ይዛሉ ረጋጋት ብለምንጠራው ነገር አካተው ይዛሉ ግለሰቡን ልወቀው ማን ነው ባህሪው ምንድነው የሚለውን ጥያቄ የመመለስ ፍላጎት አላቸው ከረጅም ጊዜ እቅዳቸው ጋር ያያይዘው ማለት ነው ይሄን ነገር በፍቅር ህይወት ላይ ብቻ አይደለም በአብዛኛው የህይወት እቅዳቸው ውስጥ በረጅም ጊዜ እቅድ ያምናሉ አብዛኛው እቅዶቻቸውና አብዛኛው ፕላናቸው የትንፍጩ ዱቄቱን አምጪ አይነት ዑደት ያለው አይደለም እንደዛ አይነት አውድ ያለው አይደለም አራተኛ እነዚህ ሴቶች ብዙ የማዳመጥ ጥቂት የማውራት ባህል ነው ያላቸው ብዙ የማዳመጥ ጥቂት የማውራት ባህል ያላቸው
ሐሳባቸውን መግለጽ ለማይችሉ አይደለም። ሐሳባቸው መግለጽ ባለባቸው ሰዓት ሐሳባቸውን ይገልጻሉ። ነገር ግን ላውራ ካላወራው ምላሳቸው የሚበላቸው ማውራት ሱስ የሆነባቸው ሰዎች ግን አይደሉም። እነዚህ ሴቶችን በቀላሉ ውስጣዊ ደግመታቸውን እጪ ሴት የውቀት ችግር አለባት የውቀት ማነስ አለባት ያነጋገር ችግር አለባት ብላችሁ በቀላሉ መታቋቸው አይነት ሰዎች አይደሉም። አንዳንድ እነዚህ ሴቶች በጣም እንዲህ አይነት ስብዕና ያላቸው ሴቶች ከሌሎች ሰው የተሻለ ውቀት ኖሯቸው አይደለም። ሲናገሩ በቀላሉ ሰዎችን የማሳመን የሰዎችን ቀልብ የመግዛት አቅም አላቸው። የያኖራቸው ምክንያት የተለያየ ቃል ስለሚጠቀሙ አይደለም የተለየ ውቀት ስላላቸው አይደለም ጥቂት ስለሚናገሩና ብዙ ስለሚያዳምጡ ነው። ጥቂት ስትናገሩና ብዙ ስታዳምጡ ውስጣዊ ደክመታችሁን ሰዎች በቀላሉ አይረዷችሁም። ባለፈውም ብያችኋለሁ ብዙ ባወራን ቁጥር ብዙ ውስጣዊ ባህሪያችንን ነው እናንጸባርቀው። ብዙ ባወራን ቁጥር ብዙ ነው ውስጣችንን እናሳየው። ወይ በውቀት የላቀን መሆናችንን እናሳያለን ወይም ደግሞ ደካማ መሆናችንን እናሳያለን። እነዚህ ሴቶች ብዙ አያወሩም ያዳምጣሉ ብዙ ትንሽ ያወራሉ ማለት ግን ሐሳባቸውን ለመግለጽ ፍቃደኛ አይደሉም የሚፈራሉ ማለት አይደለም። ሐሳባቸው መግለጽ ባለባቸው ሰዓት ይገልጻሉ በትክክለኛው ሰዓት ያወራሉ መቼ ማውራት እንዳለባቸው ያውቃሉ። የወሬ ሱስ ያለባቸው ሰዎች ግን አይደሉም። እንደዚህ አይነት ሰዎች ደግሞ ሰዎች ከነሱ ንግግርን መስማት ይፈልጋል። ምክንያቱም እነዚህ ሰዎች በባህሪያቸው ካላወራው የማለት የመቅለብለብ ባህሪ የላቸው ያን ባህሪያቸውን ሰው መረዳት ስለሚፈልግ እነዚህ ሰዎች ሲያወሩ ይደመጣሉ። ይሄን አይነት ስብዕና አላቸው እነዚህ ሴቶች። የነዚህ ሴቶች አምስተኛው ጠንካራ ባህሪያቸው ለሚያደርጉት ነገር ሁሉ ከሰዎች ጎበዝ በጣም ጀግና ነሽ በርቺ እንዳንቺም አይደለም የሚል ሙገሳ ነው የሚጠብቁ። ሰዎች ሙገሳ ካልሰጧቸው አይሸማቀቁም። ነገሮችን በትክክል ያላረጉም ደግሞ ያላሳኩ አይነት ስሜት አይሰማቸውም። የነሱ የስኬታቸውም ነገሮችን በትክክል የማረጋቸውም ያለማረጋቸውም ግባቸውን የመምታታቸውም ያለመምታታቸውም ማረጋገጫው የሥራቸው ውጤት ነው እንጂ የሰዎች ሞቅታ አይደለም። የሰዎች ሞቅታ ወደፊትም ወደኋላም ያረጋቸውም ሰዎች ስለገፉዋቸው ጎበዝ በርቺ ስለዋሏቸው ትክክል ያለውን ነገር ደጋግሞ ይማረግ ባህሪ የላቸው። ሰዎች ደግሞ አረ ትክክል አይደለሽ ምን ነገር ምንድነው ስላልዋት ትክክለኛ የመሰላትን ነገር ከማድረግ ወደኋላት የሰው ሞቅታ ሐሳቧን አያቀያይረው። ስድስተኛ በጣም አይምሯቸው ክፍት ነው። በጣም አይምሯቸው ክፍት ነው ማለት ከሰዎች ሐሳብ ለመቀበል አይምሯቸው ክፍት ነው። ሐሳብ ለመቀበል አይምሯቸው ክፍት ነው ማለት ሰዎች የሚነግሯቸው ነገሮች ሁሉ ያደርጋሉ ማለት አይደለም። ነገር ግን እኔ አውቃለሁ ባህሪ የላቸው ሁሉን ነገር አውቃለሁ በሁሉ ቦታ እኔ እችላለሁ ማያውቁትንም እኔ አውቃለሁ የማለት ባህሪ ግን የላቸው። አይምሯቸው ክፍት ነው። ከሰዎች ሐሳቦችን ለመቀበል ክፍት ነው። የሚጠቅማቸውን በህይወታቸው ላይ አንጸባርቃሉ የማይጠቅማቸውን ደግሞ ከህይወታቸው ላይ ያስወጣሉ። አይምሯቸው ግን በጣም ክፍት ነው። እኔ ሁሉን ነገር አውቃለሁ የማለት ግትርነት በጭራሽ እነሱ ጋር የለም። ሰባተኛ ራሳቸውን መቼ ተጠያቂ ማድረግ እንዳለባቸው ያውቃሉ። ጥፋት አጥፍተው እኔ ጥፋት አላጠፋሁም ብለው ግትር የማለት ባህሪ የላቸው። ባላጠፉበት ነገር ግን ሰዎች ተጠያቂ ሲያደርጓቸው ደግሞ ዝም አይሉም። ለመብታቸው ይቆማሉ ግዴታቸውንም ጠንቅቀው ያውቃሉ። እነዚህ ሰባት ባህሪ ያላት ሴት እጅግ በጣም ድንቅ ሴት ናት። ይሄ ባህሪ ካለሽ እነዚህን ባህሪያቶች አጎልብቺ። በሰዎች ፊት ተወዳጅነትን ይሰጥሻል። በምትሰሪያቸው ስራዎች ስኬትን ይሰጥሻል። እነዚህ ባህሪያቶች በህይወትሽ ይኖሩ ይገባሉ። እነዚህ ባህሪያቶች ያላችሁ ህይወቶች አጠንክሯችሁ ያዟቸው። እጅግ በጣም ጠቃሚና ጠንካራ ብለን የምንጠራቸው ስብዕናዎች ስለሆኑ በዛሬ ቪዲዮ ላይ አንድ ጠቃሚ ሐሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ሆነላችሁ። ወይም ቪዲዮ ለሌሎች ሰዎች ሼር ማድረጋችሁን አትዘንጉ። ለቻናል አዲስ ሆናችሁ ሰዎች ቻናሌን ሰብስክራይብ ታደርጉ ከጎን ያለችውን የደወል ምልክት አንዴ በተጫኑ እጅግ ትጠቀሙበታላችሁ። አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ። ባይ።